منجد أيكونه أنتو يا بعد يا بالمولى سيوانا كرم عدلما يا بالمولى سيوانا كرم نعم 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 أهون من ديان ديان تنجارة. زارو من هنا. من هنا أوراق غريانا وانتن هذي أوراق غريانا لندي. واي تل سونو دي نوقي. أورا تادي ما قوي. أورا زي أهون سوا دي أكبر أجر مت أو كم سجمر زي مت أ وندي ميم ودي وتش ذلك أ نيدا موت نشاط أو تو تبي جزء. وتش ودي ودا أمريكا. إيه ودا أمريكا. آه ودي سنوال ويدو. أمريكا. أمريكا نا أوراق أمريكا. أمريكا نا. أنا أزم روسو بيجلك أنت نجلا. أوراق أنت تا تزنان والس. تزنان وانا هون ماشي من عندي نان انا هون اجزاهر مسك ارغور ازي كنت بلاو ازي نو تريال تقجرا ارا واي هون ني وزي ني حل نبر دورا بتا ندي حل نبر هون انت لا يا ما ربك زين بلو هي هون يا لا دي ارا ارا انت عندي كوي يا انت زازم بلا يا راسك غير انت زاجي نو متمسلو يا بالمول أنت زي جنان دمتو يعني دمتو
እዚያን እንትን እናውጋ አራ ገናውጋ አራ አሁን ለምን ዞሮ ዞሮ እኮ እንትን ባ አዝለቀ አሁን አገናኝተ ነው ይሄ እኮ አሁን ታዲያም ትለው ነው ዛንም ታገ እና እኔ እንግዲህ ምን ነው ዝም ብለህ አንተ እንደው እኔ እንደው መቼም የአገር ሰው ሲገኝማ ጥሩ ነው እንትን በል እኔም እኮ ዝም ብዬ ያገባ እንዳለ እና በላይ እንትን በል እኔ ግድ የለም አንተ በላይ እንግዲህ አለው እንግዲህ አንተ አንተ ቁጭ በል አላ ቁጭ በል ግድ የለም ዝም ብለህ እንትን ትላለህ ታለህ እዚህ ጠባው እንዲህ አይደለም ያው ስማ አይደለም ዝም ብለህ ቁጭ ትያለሽ እንደ አክብር በላይ አይ እንትን ነው እነሱ ይተውትና የኛ ክብር ያው እንዲያ ነው እና በላይ ሁሉ እንትን ነው አይ ግድ የለም ቁጭ በል ቁጭ በል እኔ ጠባው ነው አለ ዝም ብለህ ስትበልሽ ነው እሺ ነው ማለት ያለው ቁጭ በይ እናቴ ኧረ ቁጭ በይ እና ቁጭ በይ ግድ የለህም እኮ ይመጣል ምንድን ነው እና እኔ ምን አይቋቋ ዝም ብለህ አሁን እስኪ ትሄድ ነበር መጣህ ኧረ ከእንትን ነው ከገርጨጭ እሙት ገርጨጭ ተገርጨጭ እየቀለድክ ነው እሙት ጊዮርጊስ እንዲያ ቆይ እዛ እኔ ዝም ብዬ ዘመኖች ጋር ሄደን ገርጭጭ እንዴ ነው ስለያ መድኃኒዓለም ቤተ ክርስቲያን አይደለም እኮ እዛ ያዳገት ነው ያ ያጎቴ ቤት አዛር እኮ ወዴት ነው እንትን ያንተው የኔ እንኳን ዝም ብሎ ወዲያ ወደ እንትና ወደ ወጣች ዘጊ አዘጊ ዘጊ አረግ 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 ደሞ እኔ እኮ እኔ ቁምጣለ እንትና ዘጊ ነው አዴ ደም እንዴ ነው እንዴ ነው አረ ሰላም ነው አንተ እንዴ እንዴ እና እንዴት ነው ቆይ ይባላል እስካባት ዘመድ የምትሆን ትችላለህ ቆይ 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 ነው ሳሚው ተው እንትን ተው ግድ የለም ተው ተው እኛ እናውራ ሲና ኧረ እናውጋ ዝም ብለህ እኮና ኧረ አንተ እንደው ተዛጊው ዋጁር እኮ አሮክ ሰሞኑን ነው ስንት ስንት ነበር ሳምንት አምስት ምናምን ቆይ ደግሞ እንደው አዝመረው አዝመረው ደህና ነው ነው ደጎለ ደጎለ እዚህ ጋር ነን የቱ ጋር ነን አራሱ ዝም ብለሽ ነገር ይዋቀው ምን አይነት ነው ይሄ ቁጭ በለት ነው ያለ ነው አላየከንም ወይ ወዲህ ነው ነው አዎ እኮ እንዲያው መቼም ኧረ አዝመራ ዘንድሮ ጨብጧል አሪፍ ነው ኧረ ግስ እንዲያው ብታየው አሁን ሰመሪያታውም ገና ዘንድሮ ቁም ዝም ብሎ ተረከረከበት ኧረ ዘንድሮ ደና ነው ነው አሁን ያችን ጓሮም እንትን ጠመጅ ነበረች እሷ አሁን እንግዲህ እንትን እያለች ነው አለ አሽታለች አለ አሽታለች አሁን ጥምቀትን እንትን አረግ አረግ አይሁን አይሁን ና በል እንትን በለው ሳመው አረግ በል እንትን አሁን እኮ ዝም ያጎትን እያወራሁ እንትን በለው እንጂ አይደለም አንተ እንትን ጉልበት እንትን ለስ ጉልበት ሳም ነው ቆንት በቋሮ ቆንት በል ቁጭ ማለት አሁን መቼም አይደለም ጉልበት እንትን አትልም እንዴ ዛመ ጉል አሃ አንተ ነኝ እኮ ከተሜ ኩል አረግተው አንተ ጆች እንትን ለትበል አንተ እንግዲህ አስተዋቶ በራ እንጂ ምንድን ነው ይሄ አይደለም አታውቃለህ ታው ቆይማ ነው የምልህ ጆሮ ላስረዳህ ቆይ እንትን አትበል
انت انا اقول لك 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 انا اقول لك